በታሪክ የሚሰራበት በጣም ጥቂት ነው። ከነዛ መካከል ነው ታላቁ ገዳማችን እንግዲህ ዜማን እና ይህንን ለእግዚአብሔር ምስክር መሆን ያስፈልጋል፣ ማመስገንን ያስፈልጋል። ምንም ባድራቸው አመስግን በእውነት እኔ ወቶቻችንም ሁልጊዜ እንዲሆን በቤተ ክርስቲያን የሚያድጉ መንፈሳዊ ትምህርትም ዓለማዊውም ትምህርት የሚያስፈልገው ሁሉ ገዳሙ በማሟላት ነው ሰፊ ስራ እየተሰራ ያለው። በየጊዜው በየሁኔታ ውስጥ ሳይቋረጥ ሰፊ ትውልድ ላይ የሚሰራበት ታላቅ ገዳም ነው። በዚህ ገዳም ደግሞ ብፁዕ አባታችን የሀገረ ስብከታችን ሊቀ ጳጳስ ብፁዕ አባታችን አቡነ ሳይሮስ እጅግ አባታዊ መመሪያቸው፣ እንዲሁም ደግሞ በሚያስፈልገው ሁኔታ ሁሉ አባቶች ብፁዓን አባቶች ሊቃነ ጳጳሳትን ይዘው በመምጣት እንዲሁም ደግሞ ገዳሙ ሊደግፉ ሊያግዙ የሚችሉ የተለያዩ በጎ አድራጊ ሰዎችን ይዘው በማግኘት በተደጋጋሚ በዚህ ስፍራ ይጎበኟቸዋል። አስፈላጊ የሆነውን እገዛ እያደረጉ ነው ያለው። ገዳሙን ማገዝ በሚያስፈልገው ሁኔታ ማገዝ ራስን ማገዝ ስለሆነ ይህንን ስራ ብፁዕነታቸው ከገዳሙ ጋር ይሰራሉ በየጊዜው። እኛም በዚህ ምስክር ነው። በተለያየ ጊዜ ብፁዓን ሊቃነ ጳጳሳት በዚህ ስፍራ ላይ ተገኝተው ከአሜሪካም ጭምር በጎ አድራጊዎች መጥተው እንዲጎበኙና ለገዳሙ አስፈላጊ ነገር እንዲደረግ እንደምታውቁት ገዳሙ ሰፊ የልማት አውታር የተዘረጋበት ችግሯን መነኮሳት ያሉበት እንደሆነ ይታወቃል። መነኮሳቱ በወንዶቹ እንዲሁም ደግሞ እናቶቻችን ሰፊ መንፈሳዊ ስራ የሚሰራበት ገዳም ነው እና በዚህ ስፍራ ያላችሁ የእመቤታችን የቅድስት ድንግል ማርያም በረከት አይለያችሁ። ደስ አድርጋችሁ አምላካችን ዛሬ አመስግኑ። የብፁዕነታችን ባኬ አይለይም። ከዚህ በመቀጠል በብፁዕ አባታችን መልካም ፈቃድ ክቡር መልአከ ብርሃናት ዶክተር ቆሞስ አባ ጴጥሮስ የምስካየ ኅዙናን መድኃኔዓለም ገዳም የቦርድ ጸሐፊና የስብከተ ወንጌል ኃላፊ የዕለቱን በዓል በማስመልከት ትምህርተ ወንጌል ይሰጣል። ወደ ትምህርተ ወንጌሉ ወስዳችኋለሁ። ምናልባት ሁላችሁም ጥንቃቄ ልታደርጉ ነው። አንዲት እናት ልብስ አቅፋ ዘ መጣቻለች ሞባይል የተወሰደባት። እንግዲህ የበረከት ቦታ መጣችሁ ላልተፈለገ ያልተፈለገ ስራ የምትሰሩ ሰዎች እግዚአብሔርም የሚያመጣው መዓት ጥሩ ስላልሆነ እንዲህ አይነት ስራ መስራት ተገቢ አይደለም። ያገኛችሁ ሰዎች ካላችሁ በኋላ ሞባይሉን ወደዚህ የምታመጡ እንጠይቃለን። ሌሎቻችሁ ግን ራሳችሁን እየጠበቃችሁ ትምህርተ ወንጌሉን እንድትከታተሉ እንጋብዛለን። አሁን በቀጥታ በምስካየ ኅዙናን መድኃኔዓለም ገዳም በዩቲዩብ በዓለም ዙሪያ በቀጥታ ይህ ክብረ በዓል እየተላለፈ ስለሆነ የምስካየ ኅዙናን መድኃኔዓለም ገዳምን ገብታችሁ ሚዲያውን መከታተል ትችላላችሁ። እንዲሁም ደግሞ ሌሎች መንፈሳዊ መልእክት መውሰድ ትችላላችሁ። ወደ ትምህርት ወስዳችሁ ብፁዕ አባታችን አቡነ ሳይሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ምዕራብ ሸዋ እንዲሁም የሸገር ከተማ አቡነ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ እንዲሁም የገዳሙ አስተዳደር ቦርድ ሰብሳቢ የተከበሩ መልአከ በረከት ቆሞስ አባ አረጋዊ በዚሁ የገዳም ዋና አስተዳዳሪ፣ የተከበራችሁ የዚሁ የሀገረ ስብከቱ የመምሪያ ኃላፊዎች በየማዕረጋችሁ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የገዳሙ መዘምራን ሰንበት ተማሪዎች፣ የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ህጻናት ሁላችሁ በዚህ ታላቅ በዓል ላይ የተገኛችሁ እግዚአብሔር ልጆች፣ ክርስቲያኖች ሁላችሁ እንደምን አደራችሁ? እንደምን ቆያችሁ? እግዚአብሔር አምላካችን በዲያብሎስ አታዊ ዓለም ተይዞ የነበረውን በልደቱ በጥምቀቱ በሞቱና በትንሣኤው ፈቶ ሕዝብና አሕዛብን ከተለያዩበት ሰብስቦ በአንድነት እንዲያገለግሉ በአንድነት እንዲዘምሩ ያደረገ የቤተ ክርስቲያን መሠረት የአሕዛብ ብርሃን የእስራኤል ዘነፍስ መድኃኒት እንደ መለኮቱ አምላካችን እንደ ቸርነቱ አባታችን እግዚአብሔር ስሙ የተመሰገነ ይሁን።
እናታችን ወላዲተ አምላክ በዚህ ቀን ተገኝተን በዓሏን ነፍሷን እንድናከብር ስለፈቀደችልን እናታችን ድንግል ማርያም የተመሰገነች ትሁን። እንኳን አደረሳችሁ። ዛሬ ለእናታችን ሁላችንንም ከተለያየ ቦታ ከተለያየ ስፍራ ሰብስቦ በዚህ እሱ በሚመሰገንበት አደባባይ ቆመን ስሙን እንድናመሰግን እንድንባረክ እንድንቀደስ ስለፈቀደልን እግዚአብሔር አምላካችን በድጋሚ ስሙ የተመሰገነ ይሁን። አይረግዋ መላእክት ውስተ ሰማያት ቅድም ሊቃውንቱ አባቶቻችን በዝማሬ ሲያቀርቡልን የነበረው በእውነት ልክ እንደ መላእክቱ በዛ ሰዓት መሬታችንን በእልልታ በዝማሬ እያመሰገኑ ወደ ላይ እሷ ስታርቅ እነርሱን በደስታ ምስጋና እያቀረቡ የነበረበትን ቃል አቅርበውልናል። ለአባቶቻችን ቃል ሕይወት ያሰማልን። እንዲሁም መዘምራን የሰንበት ተማሪዎችንም እግዚአብሔር አምላክ ይጠብቅልን፣ ዝማሬ መላእክት ያሰማልን። ታሪኩ ብዙ ጊዜ የተነገረ ነው፣ የምናውቀው ነው። ነገር ግን አንዱ ሲያልፍ አንዱ ይመጣልና እንዲሁም ደግሞ በዕለቱ መነገር ያለበትም የእመቤታችን ክብር የእመቤታችን እረፍቷ እንዲሁ ትንሣኤዋና እርገቷ ስለሆነ በዚህ ሳምንት እንደ ልጇ ትንሣኤ አድርጋችሁ አክብሩ ስለተባለ ከትንሣኤዋ ጀምሮ ከእርገቷ ጀምሮ እስከዛሬ ባለው ቀን ድረስ ይሄንኑ እያወሳን ይሄንኑ እየተነጋገርን እንቆያለን። መሬታችን ሁላችን በምናውቀው በጥር 21 ቀን አርፋለች። በ64 ዓመቷ አርፋለች። ምክንያቱም ሞት ሰነማት ይበሉ ሞታ ለማርያም ያስብ ለኩሉ ሞት ለሚገባው ሞት ላለው ለሁሉም ይገባዋል። ነገር ግን አምላክን በድንግልና ጸንሳ በድንግልና ይወለደች ማኅደረ መለኮት ሰማይ ዙፋኔ ነው ምድርም የእግሬ መረጭ መረጋጫ ነው ያለውን አምላክ በማኅፀኗ የወሰነች እሳቱ ልብሱ እሳት ቀሚሱ እሳት ሁለንተና እሳት የሆነውን አምላክ በክንዷ የታቀፈች ድንግል ማርያም ልዩ ስለሆነች የእሷ እረፍት ግን የእሷ ሞት ግን ያስደንቃል ብለዋል ሊቃውንቱ። ይህ መሬታችን ባረፈች ጊዜ ሐዋርያት ተሰብስበው እርሷ ሊቀብሩ በሚወስዱ ሰዓት አይሁድ ምንጊዜም ለምቀኝነት አያርፍምና አስቀድሞ ልጇ ተነሳ፣ ልጇ አረገ እያሉ ሳውቁ እንደነበረ አሁንም ደግሞ እሷም ተነሳች፣ እሷም አረገች እያሉ እያወቁ ያስቸግሩናልና ለምን ኤደን ስጋዋን በእሳት አናቃጥልም ብለው ተሰብስበው መጡ። እግዚአብሔር ልጆች የምናደርገውን ነገር ሁሉ በማስተዋልና በጥንቃቄ ማድረግ ያስፈልጋል። ገና ለገና ይሆናል ብለን ባልተሰራ ባልደረሰ ባልተጨበጠ ባልታወቀ ነገር ተነስተን የምንወስነው ውሳኔ መልሶ ራሳችን ይጎዳናል። ማምላክ ወላዲተ አምላክ ሙሴ ተንጽዋን ቅድስተ ቅዱሳን ከሁሉ የተለየች ለሁሉ መመኪያ የሆነች አርፋ እሷን ሊቀብሩ በሚሄዱ ሰዓት አይሁድ ግን በልባቸው ክፋትን አሳደሩ። ታዲያ ከእነሱ መካከል አንዱ ታውፋንያ የሚባለው ያንን የያዙበትን ሸንኮሩን ሊቆርጡ የሚይዝ በተነሳ ሰዓት የታዘዘ እግዚአብሔር መልአክ መጣና እጁን ቆረጠው ነው የሚለው። ምክንያቱም ሰው እግዚአብሔር መልአክ ይጠበቃል። የሚገርማችሁ እያንዳንዳችን የቀን መልአክ ጠባቂ አለን፣ የሌሊት ጠባቂ መልአክ አለን። የምንሰራው ስራ ሁሉ በእግዚአብሔር ፊት የታወቀና የተገለጠ ነው። ብዙ ጊዜ ሰዎች በሕይወታቸው እየደጋገሙ ኃጢአትን ሲሰሩ ራሳቸውን ለንስሐ የማያዘጋጁ ከሆኑ ያ የሚጠብቀው መልአክ ጌታዬ፣ ፈጣሪዬ፣ ይህን ሰው እንድጠብቀው አንተ አዘኸኝ ነበረ። ይህ ሰው በጎነት የለው፣ ይህ ሰው አይራራም፣ አያዝንም፣ ልቡ በቂም በጥላቻ የተሞላ ነው። ስለዚህ ይህን ሰው ከዚህ ብትወስደ ይሻላል ይላል። ነገር ግን በዚህ ተቃራኒ በጎ ሰው የሆነ ሩሩ ሰው የሆነ አዛኝ የሆነ አምላኩን ደስ የሚያሰኝ ንስሐ የሚገባ ስራው በሚቀበል ከሆነ ደግሞ ያንን ሰው የሚጠብቀው መልአክ እድሜ እንዲጨምርለት ዘመን እንዲያስረዝምለት እርሱ በጥሩ ሁኔታ ይጠብቀዋል ይላል።
ታዲያ ያ ታፋንያ እጁ በሚቆረጥበት ሰዓት ምርታ ሊና ወላዲተ አምላክ አዛኝቱ እመቤታችን ድንግል ማርያም እሱ እንደገና ያንን የቆረጠው መልአክ ነግራው የእጁ እንዲቀጠልለት አድርጋለች። ተወደዳችሁ የእግዚአብሔር ቤተሰቦች፣ እናታችን ድንግል ማርያም እንደ ልጇ አዛኝ ናት፣ ርህሩህ ናት። በዚህ ከዚህ በፊት ታሪኩን እንደምታውቁት ለተጠማ ውሻ በጫማዋ በወርቅ ጫማዋ ውሃ ያጠጣች ነው። 78 ነፍሳትን ለበላው በላይ ሰለተ ማርያም ለተባለው በርህሩህ ሕሊና ያስማራችው ናት። ዛሬም እጁ ለተቆረጠው ሰው ቀጥልለት ብላ አማልዳ እንደገና እጁን ያሰጠችው ናት። አሁን እኛ የሚጠበቅብን ድንግል ማርያምን እንወዳለን የምንል ከሆነ ድንግል ማርያም እናቴ ናት የምንል ከሆነ እንደ ድንግል ማርያም ሩሩ መሆን፣ እንደ ድንግል ማርያም አዛኝ መሆን፣ እንደ ድንግል ማርያም ለሰዎች የምንጨነቅ ልንሆን ይገባል። ልጇም ሩሩ ነው፣ ልጇም አዛኝ ነው። ልጇም አዳጊ በቀል ነው፣ ቂም በቀል የሌለበት ነው። በመስቀል ላይ እንደ ዕብራና ተወትሮ በነበረበት ሰዓት ጦር በጎኑ ገንቶ እጆቹና እግሮቹ ተቸንክረው ሞቱን እያፋጠኑ ለነበሩ ሰዎች ምን ይል ነበረ? አባ ስራይሎኑ እስመ በዘኢያእምሩ ይገብሩ፣ አባቴ የሚያደርጉትን አያውቁምና ይቅር በላቸው ይላል። የክርስትና መሰረቱ ይሄ ነው። የክርስትና መሰረቱ ይቅር ባይነት ነው። የክርስትና መሰረቱ ፍቅር ነው። ከማን ተማር ነው? ከአምላካችን መከራን ተቀብሎ ሞቱን እያፋጠኑ በሚገሩት ሰዎች ይቅር በላቸው፣ የሚያደርጉትን አላወቁም አለ። እሱ ይቅር ባይ ነው፣ እናቱም ይቅር ባይ ናት። እሱ አዛኝ ነው፣ እናቱም አዛኝ ናት። እሱ ሩሩህ ነው፣ እኔ ሩህሩህ ነኝ፣ እኔ ቸር ነኝ፣ እኔ ሩሩህ እንደሆንኩ እናንተም ቸሮች ሁሉ ብሎ ያስተማረን እሱ ነው። ስለዚህ እኛ የእግዚአብሔር ልጆች በወልድ ውሉድ በክርስቶስ ክርስቲያን የተባለ በአርባ ቀንና በሰማንያ ቀን ሀምታዊ ምድና ስነ ክርስትና የተቀበልን ማንም መምሰል አለብን። ልጅ አባቱን ይመስላል። ምንጊዜም ልጅ አባቱን ይመስላል። እኛ የክርስቶስ ልጆች ነን። ስለዚህ ክርስቶስን መምሰል አለብን። ይቅር ባዮች፣ የፍቅር ሰዎች፣ እንግዳን ተቀባዮች፣ ሁል ጊዜ እግዚአብሔር በሕይወታችን የሚገለጠው ቸሮች ስንሆን ነው። አንድ ጊዜ ትዝ ይለኛል፣ አንድ ገዳም ሄጄ አንድ ትልቅ አባት እንዲህ አሉ። ዛሬ በሕይወት የሉም፣ አርፈዋል፣ በረከታቸው ይድረሰን። አባ አሉ፣ አቤት አልኳቸው። መሬታችን ጸሎቱን ቶሎ የምትሰማው ሰው መሬታችን ልመናውን ተቀብላ የልቡን መሻት የምትፈጽምለት ሰው ደግ ሰው ነው፣ ሩሩ ሰው ነው፣ የዋ ሰው ነው። ቂመኛ ከሆነ፣ ተንኮለኛ ከሆነ፣ ጥላቻን የሚሰር ከሆነ፣ ፍቅር ከሌለው መቤታችን ጸሎቱን አትስመው። ለምን? እሷ ሩሩ ስለሆነች፣ አዛኝ ስለሆነች። ስለዚህ እግዚአብሔር ልጆች መድረካችን፣ ወንጌላችን የሚሰብከን የክርስትና እምርቱ የክርስትና መሰረቱ ፍቅር ነው። ክርስቶስ በመስቀል ላይ ሆኖ የሚነበረውን ቃል አሳየን። ያም ፍቅርን ነው፣ እርስ በርሳችን እንድንዋደድ ነው። ታዲያ ከዚህ በኋላ ያን ታፋንያ እጁ ከተቆረጠ በኋላ የእግዚአብሔር መልአክ እመቤታችንንና ዮሐንስን ነጥቆ ከገነት በታች በዕፀ ሕይወት ስር አደረጋቸው ይላል። ዮሐንስ ተመልሶ በመጣ ጊዜ ደቀ መዛሙርቱ አገኙትና ጠየቁት። እንዴት ነው የእመቤታችን ነገር ወዴት ናት ብለው ሲጠይቁት በገነት ከዕፀ ሕይወት ስር ናት ብሎ ነገራቸው። የሚደንቅ ነገር ደቀ መዛሙርቱ አሁን አልተረሳቸውም። እንዴት ለእሱ ብቻ ተለይቶ ምስጢር ተገለጠለት? ለእኛ ለምን አላየም አልታየንም? ለምን አልተገለጸልንም? አንተ ምን ስለሆንክ ነው ብለው በጥላቻ ተነሱበት። የሚገርማችሁ የእግዚአብሔር ልጆች የእግዚአብሔር ምስጢር ለማወቅ የሚጠቀሙት ተንኮልን አይደለም፣ ክፋትን አይደለም። እንደውም ምን አደረጉ? ሱባኤ ገቡ። ምን አደረጉ? ወደ ጸሎት መጡ። አምላክ ሆይ አንተ ይህን ምስጢር ለቅዱስ ዮሐንስ የገለጽለትን ያሳየውን ነገር ለእኛም ግለጽልን ብለው እንግዲህ ሞት በጥር ነሐሴ መቃብር የተባለው ነሐሴ አንድ ቀን ሱባኤ ገቡ ይላል። የሚገርም እኮ ነው ወገኖች። እዚህ እንደዚህ መሆን የአባቶቻችን የሐዋርያት ልጆች ነን።
ችግር ሲያጋጥመን መፍትሄ ስንመጥ ስንፈልግ ሰዎች ከኛ ተሽለው ከተገኙ አንቅና አንበሳጭ። ለእነሱ ያደረገ እግዚአብሔርን እንጠይቀው። በእውቀት ከኛ ሲሻሉ፣ በሀብት ከኛ ሲሻሉ፣ ስልጣን ሲያገኙ፣ በጎ ነገር ሲያገኙ እግዚአብሔርን አመስግኑ። ያን ጊዜ እግዚአብሔር ለእናንተ ይሰጣል። በጎረቤቱ የሚቀና ሰው አለ። በጓደኛ የሚቀና ሰው አለ። በዘመዱ የሚቀና ሰው አለ። አንዳንድ ሰው የራሱ ነገር አያረካው፣ የሚለብሰው ነገር አያስደስተው፣ በሚበላው በሚለብሰው በሚጠጣው አይረካም፣ በሰዎች ነገር ይቀናል። ቅዱሳን አባቶቻችን ሐዋርያት ግን በቅዱስ ዮሐንስ ደስ ተሰኝተው ይህን ምስጢር እንዲገልጽላቸው ሱባኤ አይገባም። እኛም የምንፈልገው ነገር ሲኖር ሱባኤ መግባት ነው የሚያስፈልገው። እግዚአብሔር እንዲገልጽልን የራቀውን እንዲያቀርብልን ረቂቁን ምስጢሩን እንዲገልጽልን የምንፈልገውን በኃጢአት መሰቀል የልቦናችንን መሻት እንዲፈጽምልን የምንማጸነው ማንነት እግዚአብሔርን ነው። ታዲያ እግዚአብሔር አምላክ መሬታችንን አምጥቶ ሰጥቷቸው ቀበሩ ይላል። የሚገርመው ሐዋርያው ቅዱስ ቶማስ በወቅቱ አልነበረምና ከሀገረ ስብከቱ በደመና ተጭኖ ሲመጣ ያኔ ቅዱሳን አባቶቻችን ትራንስፖርታቸው፣ መጓጓዣቸው ደመና ነበረ፣ ጽድቅ ነበረ። በደመናው ላይ ሲመጣ እመቤታችን አድርጋ ሲሄድ እትቴ ያገኛል። እሱ መጀመሪያ ተበሳጭቶ ነበር። የልጇን ትንሣኤ ሳላይ ቀረው፣ አሁን እነሷን ሳላይ ቀረው እያለ ሰበሳይቶ ሳለ እመቤታችን ግን አገኘችውና ያን የተገነዘችበትን ሰለማን ሰጠችው። እንካ ይህንን ለምልክት ስጣቸው አሳያቸው አለችው። ከምንፈልገውና ከምንለምነው በላይ አብልጦ የሚሰጠን እግዚአብሔር የተመሰገነ ነው። አዎ እኛ ከምንለምነው የበለጠ እግዚአብሔር አብልጦ ይሰጠናል። ወዘኒ ለንሳ አሉ ይሁ ፍትወተነ ሳንለምነው የምንሻውን አውቆ የሚሰጠን ነው እግዚአብሔር። ወገኖቼ እስቲ ማናችነት ገና ያኔ ሕፃን ሆነን እሳትና ውሃውን በማንለይበት ሰዓት ድክ ድክ እያሉ እጃችንን ወደ እሳት ስንዘረጋ ማን ጠበቀን? ንገሩኝ እስቲ። እግዚአብሔር ነው። የወላጅ ጥበቃ ብቻ አይደለም፣ የመንግስት ጥበቃ ብቻ አይደለም። እግዚአብሔር እኔ አሳድጋለሁ ይላል። እስከ ሽበት ድረስ እስከ ሽምግልና አልሰለችም። ወገኖቼ የማይሰለች አምላክ ሁል ጊዜ ፍቅሩ ዘላለማዊ የሆነ በኃጢአትም ውስጥ እንኳን ሆነን መመለሳችንን የሚፈልግ የሚወደን ክንዱ ብንተራሰው የማይቆረቁር የሁላችን አባት መድኃኔዓለም አለ። ታዲያ ቶማስ ያን ሰበን ያዘና ወደ ደቀ መዛሙርቱ መጣ። ያሳያቸው ለሐዋርያቱ መጀመሪያ አላመኑ ነበረ። ያው እናታችን ድንግል ማርያም አድርጋለች ለምልክት የሚሆን የሰበን ብሎ አሳያቸው። ለእግዚአብሔር ስሙ የተመሰገነ ይሁን። ከዚህ ሰዓት ጀምሮ በቤተ ክርስቲያን ዲያቆናቱ በቅዳሴ ሰዓት በዚህ በመሰሩ ላይ የሚያደርጉት ያ ነው። አባቶቻችን በመስቀላቸው ላይ የሚይዙት የዛ ምሳሌ ነው። ያን ሲነግራቸው አሁንም አባቶቻችን ሐዋርያት ለሁለተኛ ጊዜ ሱባኤ ገቡ። እንዲህ አይነቱን ምስጢር ለቶማስ የገለጽክለትን ትንሣኤዋን እርገቷን ለእኛም ማሳየት ትንሣኤሽን እርገትሽን ለእኛም ማሳዩ የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና ልክ ሁለተኛ ሱባኤ አንድ ሱባኤ ሰባት ቀን ነው። ሁለት ሱባኤ 14 ቀን ነው። 14ኛው ሱባኤ ከጨረሱ በኋላ ባለፈው እናከበርነው ነሐሴ 16 ቀን ጌታችን ኢየሱስ ክርስቶስ ራሱ ተገልጾ ሥጋዋን መንበር አድርጎ ቅዱስ ጴጥሮስን ተራዳኢ ቄስ አድርጎ እንዲሁም እስጢፋኖስን ዲያቆን አድርጎ ቀድሶ አቁርቧቸዋል። የእናታችን የድንግል ማርያም ትንሣኤዋ እርገቷ የተረጋገጠ ነው። ደስ ይበላችሁ ይሆናል።
የእግዚአብሔር ቅዱስ ዳዊት በመዝሙር 45:4 ላይ በትቀዩ ንግሥት በየማንከ ንግሥቲቱ በወርቅ ልብስ ተጎናጽፋ በቀኝ ትቆማለች አለ። የቆመችው ለምልጃ ነው፣ የቆመችው ለልመና ነው። የእያንዳንዳችን ልመና በደል ላይ የምታሳርግልን ከልጇ በረከት በቤት የምታሰጠን ድንግል ማርያም ናት። ይሄ የመጽሐፍ ቅዱስ ጥቅስ ነው። አንዳንዶች ድንግል ማርያም አልተነሳችም አላደገችም እያሉ ይናገራሉ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 33 ላይ ተንስ እግዚኦ አንተ ታቦተ መቅደስከ፣ አንተና የመቅደስ ታቦት ተነስ ይላል። ታቦት ማለት ማደሪያ ነው። እሱ መሬታችን ኢየሱስ ክርስቶስ ራሱ ያደረባት ናት። ነቢየ እግዚአብሔር ሙሴ የእግዚአብሔር ታቦት ሲቀበል ምን ብሎት ነበረ? የምትሰራው ታቦት ከማይነቅስ እንጨት ስራ አለው። ምን ከማይል? ከማይነቅስ። ይሄ ለመሬታችን ምሳሌ ነው። ያ ማለት የማይነቅስ ማለት በድንግልና እንደጸነሰችው በድንግልና እንደወለደችው በመቃብር ደግሞ የምትቀር አይደለም። ሙስና መቃብር የሚያስቀራት አይደለም። እሷ ወደ ላይ የምታርግ የምትነሳ ናት ይላል። እስቲ ወገኖች፣ ሌሎች እንኳን እነ ኤልያስ እንኳን ያረጉ ሌሎቹ ፍጡራን እንኳን ወደ ሰማይ ይሄዱ፣ ድንግል ማርያም ከፍጡራን በላይ ከፈጣሪ በታች የሆነች ናት። ስለዚህ እውነት እንናገራለን፣ እመቤታችን ድንግል ማርያም አርጋለች። ክብር ምስጋና ለአምላካችን። ሶስት ነገር ተናግሬ ብዙ አባታችን እዚህ ስላሉ እሳት ብፁዕነታቸው ቃለ ምዕዳን እና ቡራኬ ስለሚሰጡኝ ሶስት ነገር እመቤታችንን ለምንድን ነው የምንወዳት? ብዙ ነገር ሊኖረን ይችላል። ብዙ ነገር ሶስቱን ነገር ብቻ ልናገርና ትምህርቴን በዚህ ጠቀልላለሁ። ለምንድን ነው የምንወዳት እመቤታችንን? ግን ብዙ አባታችን በቅዳሴ መካከል ድንግል ማርያምን ለምን እንደምንወዳት በጾም ዜማ ሳዘምልን ሰምተናል። ኦ ማርያም በእንተ ዝን አፈቅረኪ ወለአብየኪ እስመ ወለድኪ ለነ መብላጽን ዘበአማን ወሰጥረስትዮት ዘበአማን። ማርያም ሆይ እንወድሻለን። ለምንድን ነው የምንወድሽ? እውነተኛ ነብይና እውነተኛ መጠጥ ወለድሽልናልና። ያ ምግብ ብንበላው ዳግመኛ ማስብለን፣ ብንጠጣው ዳግመኛ ማስጠማል፣ የዘላለም ሕይወትን የሚሰጠን ሕይወታችንን የሚፈውስልን ኃጢአታችንን የሚያስተሰርይልን ከእግዚአብሔር ጋር የሚያገናኝልን ይሄንን መብል የሰጠሽን ለእኛ ለተራብን ለእኛ ለተጠማን ይሄን ስለሰጠሽን እንወድሻለን አላት። አትወዷትም? ይመናል። ሁለተኛ ድንግል ማርያምን ለምንድን ነው የምንወዳት? መልአኩ ቅዱስ ገብርኤል መጥቶ ሲያበስራት ምን አላት? እግዚአብሔር ምስሌኪ፣ እግዚአብሔር ምንድን አለ? ከአንቺ ጋር ነው። እሱ ከእሷ ጋር ነው። ተመልከቱ፣ እግዚአብሔር ከእሷ ጋር የሆነ ብትለምን የምትሰማ ብትጸልይ የምትሰማ ለምና ምንም ነገር የማትከለከል እግዚአብሔር ከአንቺ ጋር ነው አላት። መቼ? ሁልጊዜ ዛሬም ትናንትም ወደፊትም እግዚአብሔር ካንቺ ጋር ነው። በስደቷ ከእሷ ጋር ነው። በቤተልሔም ከእሷ ጋር ነው። በቀራንዮ ከእሷ ጋር ነው። መስቀል ስር ከእሷ ጋር ነው። ምንጊዜም የማይለያት ዛሬም በቀኝ ያለች ድንግል ማርያም ናት። ስለዚህ ድንግል ማርያምን እንወዳታለን። ሶስተኛ ድንግል ማርያምን የምንወዳት ለምንድነው ካልን፣ በእንተ ሔዋን ተአጽኦ ተገነት ወበእንተ ማርያም ድንግል ተርእየ ለነ። በሔዋን ምክንያት የገነት ደጅ ተዘጋብን፣ በእመቤታችን ምክንያት ደግሞ ምን ሆነልን? ተከፈተልን። ወገኖቼ እስቲ አስቡታውን ገነት እንደተዘጋ ቢቀር ኖሮ፣ መንግሥተ ሰማያት እንደተዘጋ ቢቀር ኖሮ ሕይወት ምን አይነት ትርጉም ኖሮ ነበር? አባቶች ሲናገሩ እንዲህ ይላሉ፣ እምነት ሁሉ የአኪ ቀሚሰ ተስፋ፣ ከነገር ሁሉ ተስፋ መቁረጥ የከፋ ነው ይላሉ። ከነገር ሁሉ ሰው አይጸልይም ነበር፣ ገነት ከሌለ እዚያ እንሰባሰብም ነበረ፣ ምንም ተስፋ ይኖርም ነበር። የምንጸልየው የምንመጸውተው በጎ ስራ የምንሰራው ገነት ትጠብቀናለች ብለን ተስፋ ስለምናደርግ ነው። ስለዚህ ድንግል ማርያም ምናችን ናት? ተስፋችን ናት። እናታችን ናት። መመኪያችን ናት። ብንለምን የወይን ጠጁ በሕይወታችን ውስጥ ቢያልቅ
እግዚአብሔርን ተማጽና የምታሰጥ ናት። እያንዳንዳችን በዚህ ስንሰበሰብ የተለያየ ህይወት ጥያቄ ይኖረናል። አዎ፣ ሰላም ያጣ ይኖራል፣ ስራ ያጣ ይኖራል፣ ትዳር ያጣ ይኖራል፣ ጤንነት ያጣ ይኖራል። በብዙ ጭንቀታችን ውስጥ እማ አምላክ አለች፣ ወላዲተ አምላክ አለች። በእውነት ከምንላችሁ ለአሙ በታይምሩ ከመሄድ እግዚአብሔር እግዚአብሔር ቸሩ የሆነ ቅመሱ የቀመሰ ሰው መናገር ይችላል። የእማ አምላክ ወላዲተ አምላክ ፍቅሯን ያወቀ ሰው በምስክር መናገር ይችላል። ስለዚህ እማ አምላክ ወላዲተ አምላክ የሁላችን ድመያና ጸሎት ይቀበለን። ለጸሎታችንን ወደ ልጇ ታሳርግልን። በተረፈ ሊመና ቅድም እንደነገርታቸው በፍቅር ሁላችን ልንኖር ያስፈልጋል። በተለይ ብፁዕ አባታችን በዚህ ቦታ ሲገኙ ሰሞኑን ሰፊ አገልግሎት ነበረ። በእውነት በዛ በድካም ላይ ደግሞ እንደገና በዚህ ቦታ ልጆቼን ተገኝቼ ባርካለው፣ በዚህ ደግሞ ልጆችን ማግኘት አለብኝ ብለው በዚህ ተገኝተዋል። አባቶች ሲናገሩ አንድ ተረት ይተርካሉ፣ እንዲህ ይላሉ። ጀንበር ሳለ ችሩት፣ አባት ሳለ አግጥ ይላል። አባቶቻችን ክብራችን ናቸው። አባቶቻችን የምንኮራባቸው ናቸው። እስቲ ልጅ አባቱ እንዴት እንደሚመካስብ በአባቱ የሚመካ ልጅ የተባረከ ልጅ ነው። ስለዚህ እኛም በአባቶቻችን ልንባረቅ ያስፈልጋል። አባታችን በመካከላችን ተገኝተዋል፣ ቡራኬ ይሰጡናል። ስለዚህ ሁላችን በትጋት ሆነን ረጅም እድሜ ከጤና ጋር ሰጥቷቸው ቤተ ክርስቲያናቸውን እንዲያገለግሉ በዚህ ልንማጸን ልንጸልይ ያስፈልጋል። የብፁዕነታቸው ቡራኬ አይለየን። ወስብሐት ለእግዚአብሔር። ይቆየን። በአባታችን ላይ አድሮ የራቀውን አቅርቦ የተሰወረውን ገልጦ የቃሉን የወንጌል በእጅ ከፍቶ ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የከበረ የተመሰገነ ይሁን። እናመሰግነዋለን ስላስተማረ ስላስናና። አባታችን አበረም አላቸው። አመስግኑ፣ አመስግኑ እግዚአብሔር። በእውነት ክቡር አባታችን ክቡር መላከ ብርሃናት ዶክተር ቆሞስ አባ ጴጥሮስ እጅግ የተወደደው ልባችን የሚያርፍበትን የህይወት ቃል ትምህርተ ወንጌል አስተምረውናል። አስበ መምህራንን ያድልልን፣ ቃለ ህይወት ያሰማልን። ከፍ አድርጋችሁ እስኪ አመስግኑ፣ በደንብ አድርጋችሁ አመስግኑ። ይበልጥ ቅዱስ ቤተክርስቲያንን የሚያገለግሉበት የተወደደ ዘመን ያድልልን። እንግዲህ ብፁዕ አባታችን በዚህም በሌሎችም አበይት በዓላት ላይ ሰፊ ሊቃውንተ ቤተ ክርስቲያን ብሎም አሁን ሊቃነ ጳጳሳትን ይዘው እየተገኙ ሰፊ የወንጌል አገልግሎት ሰፊ ትውልድ ላይ መስራት መንፈሳዊ ስራ የቤተክርስቲያን ተልእኮ የሚፈጽሙ የሁላችን አባት ናቸው። በተለይም ቅድም እንዳልኳችሁ በዚህ አካባቢ ያሉ አጥቢያው ላይ ያሉ የሰንበት ትምህርት ቤት ወጣቶች የቤተክርስቲያን ልጆች የቤተክርስቲያን አስተምሮ ጠንቅቀው ተረድተው አስተምረው ተምረው እንዲያስተምሩ የመንፈሳዊ አገልግሎት ፈጻሚዎች እንዲሆኑ በማሰብ ከ312 ሰው በላይ በዚህ በነሐሴ 17 በዓለም ገና ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ዲያቆናትን እንዲሁም ደግሞ ቀሳውስትን ቆሞሳት ደግሞ እንደዚሁ ቤተ ክርስቲያን ሰፊ አገልግሎት የሚያገለግሉ አባቶች እንዲሆኑ የመጻናቱ ደግሞ ለተልእኮ ሚስቴር የሚፋጠኑ ዲያቆናት እንዲሆኑ ሰፊ ስራ በመስራት መጀመሪያ የአብነት መምህራን ትምህርት እንዲያገኙ በባህን በአብነት መምህራን አማካኝነት ተማሪዎች እንዲማሩ በማድረግ ኋላ ደግሞ የተማሩ ልጆች ለፍሬ እንዲበቁ አድርገዋል። በተለይ ወጣትነት ለቤተክርስቲያን ሁላችሁ ታውቃላችሁ። በፊት የምናውቀው በደቡብ ምዕራብ ሸዋ ወይም በዚህ በሰበታ አካባቢ ባሉት አብያተ ክርስቲያናት ነበረ። አሁን ግን በሸገር ከተማ ዙሪያ ያሉ ክፍለ ከተማዎች ላይ ሰፊ የወንጌል የዝማሬ መርሐ ግብር በመዘርጋት ከማህበራት ጋር ሰፊ ስራ በመስራት ከሰንበት ትምህርት ቤት ጋር እንዲሁ የወንጌል አገልግሎቱ እየሰፋ ትውልድ ከቤተ ክርስቲያን እንዳይወጣ በሃይማኖት እንዲጸና የሃይማኖትን አስተምሮ እንዲጠነቅቅ እየተሰራ ነው የሚገኘውና ሲከፍ አድርጋችሁ አምላካችን እግዚአብሔርን አመስግኑ። ሰውን ማመስገን ያስፈልጋል። አባታችን አምላካችን እግዚአብሔር ስሙ ለዘላለም የከበረ የተመሰገነ ይሁን። ለብፁዕነታቸውም ደግሞ
እግዚአብሔር ረዥም ዕድሜ ከጤና ጋር በመንበረ ጵጵስናቸው ሰፊ መንፈሳዊ ስራ የአባትነት ስራ የሚሰሩበትን ዘመን ያድልልን። ሲከፍ አርጉና መስግኑ። እግዚአብሔር የተመሰገነ ይሁን። አንድ ግብረ ሕይወት የተባሉ አባት እናቴ ቅድስት ድንግል ማርያም ብዙ ነገር አድርጋልኛለች። እሷ ያደረገችልኝን የምመልስበት አንዳች ነገር የለም። ነገር ግን የገባሁት ቃል ነበረና 4000 ብር የገባሁትን ቃል ኪዳን አምጥቻለሁ ብሎ ከፍ አድርጋችሁ አመስግኑላቸው። እንግዲህ ልመና አንለምንም። እጆቻችሁን ከፍ አድርጋችሁ እጆቻችሁን ኪሳችሁ እስከታችሁ አንላችሁ። አስራት በኩራት ስለት የያዘ አስባችሁ ለመቤቴ ይገባታል ያስፈልጋል ብላችሁ የምታስቡትን ብቻ ወደዚህ ወደ ምረቱ መጣችሁ መስጠት ትችላላችሁ። የልመና ጊዜ ሳይሆን ይኸው የማሳሰቢያ ጊዜ ነው። እናንተ የፈቀዳችሁትን የወደዳችሁትን ቀኑ የበረከት ቀን ነው። እመቤታችን ቅድስት ድንግል ማርያም ትንሣኤዋም እርገቷም የተገለጠበት የተወደደ ዕለት ነው። ስለዚህ መስጠት ትችላላችሁ። አባታችን መላከ ገነት ቆሞስ አባ ዮሐንስ የቅዱስ ሩፋኤል ቤተክርስቲያን አስተዳዳሪ 200 ብር ሰጥተዋል። እስኪ ከፍ አድርጋችሁ አመስግኑላቸው። መስጠት ትችላላችሁ። ወደዚህ አውደ ምሕረቱ መጥታችሁ መስጠት ትችላላችሁ። እሺ፣ አንድ አባት ክንፈ ሚካኤልን ነፍስ ማርልን በሉልኝ ብለ 300 ብር አምጥተዋል። እግዚአብሔር ግመቴና ቢልልን ስንበሮ እናታችን አስራት በኩራት እንዲገርም ነው። እናታችን አስራት በኩራት ይዘው መጡና የምትረት ብዙ ገንዘብ ነው እና ስንት ብር ነው ስላቸው አላውቀውም አሉ። ምክንያቱም አስራታቸውን እያነሱ እያስቀመጡ ነው ማለት ነው። በደምር ላይ አልገቡም። አስራት በኩራት የመጀመሪያው ለእግዚአብሔር የሚሰጥ ከአስር አንዱ ቀዳማያቱን ጨምሮ የቤተ ክርስቲያን የስጦታ በረከት የምናገኝበት እግዚአብሔር ያስተማረን የስጦታ መንገድ ነው እና እናታችን እድሜ ጤና ያገልልን። ከፍ አድርጋችሁ አመስግኑላቸው። ሰፊ ገንዘብ ብዙ ገንዘብ ብዙ መጠራል። እሺ፣ እናታችን ልጄ ነው የላከኝ፣ ልጄ አምደ ጽዮን ይባላል፣ ለመሬቴ ይገባታል በማለት 5000 ብር አንጥተዋል። ከፍ አድርጋችሁ አመስግኑልን አመስግኑልን። ስጦታ ይዛችሁ የመጣችሁ አስራት በኩራት ይዛችሁ የመጣችሁ ቀዳሚያቱን የያዛችሁ የሚያስፈልገውን ነገር ይዛችሁ የመጣችሁ ምክንያቱም እዚህ ገዳም ሁልጊዜም እንደዚሁ ነው የተለመደ ነው የማሰባበር ስራ አይሰራም። ሰው ያስበውን ልኩ የሻውን ለእግዚአብሔር ቤት ይገባል፣ ለመቤቴ ይገባታል፣ ለገዳሙ ይገባል ብሎ ያስበውን መጥቶ ይሰጣል። ስለዚህ ሁናችሁም አስባችሁ የመጣችሁ ሰዎች እዚህ መጣችሁ መስጠት ትችላላችሁ። እግዚአብሔር የስጦታ አምላክ አምላካችን እግዚአብሔር ስጦታችሁን ልመናችሁን ይቀበልልን። አንድ እናታችን አስራት በኩራት ብሎ 1000 ብር አምጥተዋል። እግዚአብሔር እድሜ ያድልልን፣ እድሜ ጤና ያድልልን። መልእክቶች ይኖሩናል። የፊታችን ጳጉሜ 3 የቅዱስ ሩፋኤል ዓመታዊ ክብረ በዓል በዚህ በሰበታ በጥምቀተ ባሕር በቅዱስ ሩፋኤል ቤተክርስቲያን ስለሚከበር በዛ ስፍራ ላይ እንድትገኙልን ይላሉ። እንዲሁም ደግሞ ነሐሴ 24 በሰበታ ደብረ ቅዱስ ቅድስት አርሴማ ቤተክርስቲያንና በገጃ ብርሃሚን ተክለ ሃይማኖት ቤተክርስቲያን ዓመታዊ ክብረ በዓል እዛ ደግሞ ስላሉ እዛ ደግሞ አቡነ ተክለ ሃይማኖት እዛ እንድትገኙ መልእክት ነው። እሺ፣ እናታችን ልጅ ምንም ተጨንቃ ነበረ እና እኔም ስጨነቅ ወደ እመቤቴ አመልክቻለሁ። የጭንቅር ራሷን እመቤቴ ደርሳልኛለች፣ ልጄ በሰላም ተገላግላለች ብለው 5 ብርና ይህንን የአማረ ዣንጥላ አንጥተዋል። ከፍ አድርጋችሁ አመስግኑላቸው። እግዚአብሔር ልመናችሁን። እሺ፣ መስከረም 2 የታላቁ የመጥምቀ መለኮት የቅዱስ ዮሐንስ ዓመታዊ ክብረ በዓል ወለተ ማይሮዚ ዳኑስ ቅዱስ ዮሐንስ ስለሚከበር በዛ እንድትገኙ። እሺ፣ እናታችን ባለቤቴ ታሞብኝ ነበር ተስያለሁ። ስለቴ ደግሞ እመቤታችን ሰምታ ባሌ ምራልኛለች፣ አሁንም በጤና ታምሩልኝ ትማርልኝ ብለው ዣንጥላና 100 ብር አምጥተዋል። አመስግኑላቸው አመስግኑላቸው። እሺ፣ እሺ አንድ ወንድማችን በእውነት እህቴ ልጅ ላትም ነበረ
ለለትን ይጸልያልና ጸለይኩኝ ተሳልኩኝ። አሁን በስለቱ መሰረት እግዚአብሔር ረድቶኝ እመቤቴ ደግሞ በምልጃዋ ረድታኝ አግዛኝ እህቴ ጸንሳለች። የዛሬ ዓመት ደግሞ ልጅ ታቅፋ እንድትመጣ ስለቴ ነው ለዛሬ ዣንጥላ ትጨምረል አመስግኑለት ማለት አድርጋት። ዛሬ የእልልታ የምስጋና ቀን ነው። ግን የእናንተ እልልታና ምስጋና በጣም ነው የሚያንሰው ከቁጥራችሁ አንጻር ማለት ነው። እስኪ እጆቻችሁ ከፍ አርጉ፣ ደግሞ ከፍ አርጉ እጆቻችሁ ወደ ላይ ከፍ አርጉ፣ ከፍ አርጉ እጆቻችሁ ወደ ላይ ሁላችሁም ከፍ አርጉ። በእውነት ይህንን እጅ የሰራ የተቀደሰ ስራ እንዲሰራ የሰጠን የሰራን ማን ነው? እና ስለሰራን ምን መልስለት ነገር አለ? ስለዚህ እናመሰግነዋለን፣ በእጆቻችን እናመሰግነዋለን። እሺ እናታችን ሀገራችንን ሰላም እግዚአብሔር ያድርግ፣ እመቤቴ በምልጃዋ ትርዳን ብዬ ተስያለሁ እና ለዚህ ደግሞ የሚገባውን 100 ብር እና ዣንጥላ አምጥቻለሁ ብሏል። አመስግኑላቸው፣ ምንም አድርጋችሁ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እሺ መገበሪያ መጡ እናትም አሉ። እግዚአብሔር ይበልጥ የሚያገለግሉበት የበረከት ጊዜ ያድልልን። እሺ አንድ እናታችን እመቤቴ ያደረገችልኝ እሷ ታውቃለች፣ እኔንም እሷ ታውቃለች። ለክብሯ መግለጫ ይሆን ዘንድ 5000 ብር አምጥቻለሁ ብለው ከፍ አድርጋችሁ አመስግኑ። እግዚአብሔር የተመሰገነ ነው። እሺ እሺ እኔ ቤቴ በበረከት እንዲሞላ በሰላም እንዲሞላ እናቴ ናት የላከችኝ አለች ብላቴና ናት። እናቴ ቤቴ በሰላም እንዲሞላ መቤቴ ብትነቁሰኝ እግዚአብሔር በጎ ነገርን ቢያደርግ ብዬ ተስዬ ነበር እና በሰረቴ መሰረት እግዚአብሔር ቤቴን የሰላም ቤት ቤቴን የበረከት ቤት ስላደረገ ለክብሩ መግለጫ ይሆን ዘንድ እጣንና ዘቢብ አጥቻለሁ ብለው ከፍ አላችሁ እስከ አመስግኑላችሁ የምስጋና ባለቤት አምላካችን እግዚአብሔር ምስጋናችንን ስለታችንን አገልግሎታችን ይቀበልልን። ስጦታ መስጠት የምትችሉ ሰዎች ወደዚህ መታችሁ መስጠት ትችላላችሁ። አሁን ወደ መጨረሻው የምስጋና ባለቤት አምላካችን እግዚአብሔር ምስጋናችንን ይቀበልልን። ከዚህ በመቀጠል ወደ መጨረሻው ብራኬና ቃለ ምዕዳን ነው የምንሄደው። ታላቁ የወንጌል የልማት አባት ብፁዕ አባታችን ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሽግር አህጉረ ስብከት ሊቀ ጳጳስ የምስጋዬ ዙናን መድኃኔዓለም ገዳም የበላይ ኃላፊ የሁላችን አባት የመጨረሻውን ቃለ ምዕዳን ቡራኬ ይሰጡናል። የተቀመጣችሁ ሰዎች ሁላችሁ ከተቀመጣችሁበት ስፍራ ተነስታችሁ ወደ ብፁዕነታቸው ቡራኬ እና ቃለ ምዕዳን እንሄዳለን። እግዚአብሔር አምላካችን ያለፈው ጊዜ በሰላም በሕይወት
ከእግዚአብሔር ጋር መነጋገር መፍትሄ አለውና
የሰበረ ሰዋ የገባ ሁሉ የፈለገውን ያገኛል፣ የተመኘውን ያገኛል። በዚህ አይነት እኛ ለራሳችን፣ ለሀገራችን፣ ለቤተሰቦቻችን፣ ለቤተክርስቲያናችን እንላል ስንጸልይ እግዚአብሔርን ስንለምን መቤታችን ቅድስት ድንግል ማርያም አማላጅ አድርገን ስንጸልይ ቀርበናል። ጸሎት ውጤት አለው። ጸሎት መፍትሄ ያመጣል። ሱባኤ ያላየነውን ያሳየናል እንዳባቶቻችን እና ስለዚህ ስለ ሀገራችን፣ ስለ ወገኖቻችን፣ ስለ ዘመዶቻችን ሁሉ ስለ ግላችን ሳይሆን ሁሉ የሚጸልየው ስለ ሀገሩ፣ ስለ ወገኑ፣ ስለ ህዝቡ ነው እና እኛም ጸልየን እንግዲህ እግዚአብሔር መሀል ነው፣ እግዚአብሔር ይገባል ነው። ከለመኑት ይሰማል፣ እጅ ከጠኑት መልስ ይሰጣል፣ ከነገሩት ይሰማል። አባታችን ፈጣሪያችን መድኃኔዓለም ክርስቶስ እንደኛ እንደ ሰው አይደለም፣ እንደ ሰው ጨካኝ አይደለም። መድኃኔዓለም እሱ መሀል ነው፣ ይቅር ባይ ነው። የእኛን ደካማነት የእኛን ስጋ ለባሽ ደካማ መሆናችን ስለሚያውቅ ይሰማናል እና ስንጸልይ እግዚአብሔር ደጅ ስንጠና ቀርበናል። እኛን እንግዲህ ይስማ አባቶቻችን እንደሰማ እኛን ይስማ፣ ሀገራችን ሰላም እንዲሆን የነበረው ችግር ሁሉ ተስተካክሎ ሰላም እንዲመጣልን የእሱ ቅዱስ ፈቃዱ ይሆንልን። ስለዚህ አጥብቀን አሁንም ቢሆን ለእግዚአብሔር መሰለኝ ያስፈልጋል። ለወገኖቻችን፣ ለዘመዶቻችን፣ ለሀገራችን አጠቃላይ መጸለይ፣ ለእግዚአብሔር መንገር፣ ለእግዚአብሔር ደጅ መጥናት መጸለይ፣ ለእግዚአብሔር ቤት ሁልጊዜ ተገኝተን ለእግዚአብሔር መጮህ መጸለይ ያስፈልጋል። ለራሳችን፣ ለህይወታችን፣ ለልጆቻችን፣ ለወገኖቻችን፣ ለሀገራችን አጥብቀን በጣም መጸለይ፣ እግዚአብሔር ደጅ መጥናት በጣም ያስፈልጋል እና ወደ ቤታችን መጸለይ መጥራት እሷ አማላጃችን ነች። ለልጇ ታማልናለች፣ ትነግረናለች እና እግዚአብሔር አምላክ የሚፈልገው ንጹህ ልብ ነው። ልባችን ንጹህ ከሆነ ስራችን ሁሉ ክፋት የሌለበት ከሆነ እግዚአብሔር ይሰማል። ስለዚህ አጥብቀን ውጤት እንድናገኝ እግዚአብሔር የፈለግነውን ነገር እንዲሰጠን ለአባቶቻችን ለቀደሙት አባቶቻችን እኛ ማድረገን ሁሉ ጊዜ መጸለይ እግዚአብሔርን ቤት መጥናት ያስፈልጋል እና እግዚአብሔርን ቤት ፈጠና እግዚአብሔርን ቤት ሁሉ ጊዜ ከተገኘ በረከት እናገኛለን፣ እንባረካለን። ያጠናውን እናገኛለን። የጠመመው ነገር ሁሉ የተቃና ይሆንልናል እና ስለዚህ በዛሬው ዕለት በዚህ ተገኝታችሁ በዚህ በቅዱሱ ቦታ በታላቁ ገዳማችን ተገኝታችሁ ለማክበር በረከት ለማግኘት እዚህ መጥታችኋል፣ እያከበራችሁ ነው ያላችሁ። ስለዚህ እግዚአብሔር ለባረካችሁ ዛሬ ትልቅ በረከት አግኝታችኋል፣ ተባርካችኋል፣ ተቀድሳችኋል። የአባቶቻችን የአቡ በረከት አድሮባችሁ እንደው ቀላል ነገር አይደለም እና ስለዚህ አሁን እግዚአብሔር አምላክ ይባርካችሁ፣ ይቀድሳችሁ፣ በረከቱ ረድኤቱን ያሳድርባችሁ። ክፉ አይንካችሁ። ለሚመጣው ዓመት በሰላም በሕይወት ጠብቆ ያድሳችሁ። ሀገራችን ሰላም ያድርግልን፣ ሰላሙን ያምጣልን። እግዚአብሔር በሰላም በፍቅር ተከባብረን ተዋደን እንድንኖር የእሱ ቅዱስ ፈቃዱ ይሁንልን። ፈጣሪያችን እግዚአብሔርን እንዳከበራችሁ በዚህ ተገኝታችሁ ብዙ ሆናችሁ ለማክበር እዚህ የተገኛችሁ ሁላችሁ እግዚአብሔርን እንዳከበራችሁ እግዚአብሔርን እናንተን ያክብራችሁ። የምትፈልጉትን ነገር ሁሉ ያሟላላችሁ። በመሰናክል ስራ ሁሉ ይሰውራችሁ። ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ያሳድርባችሁ። በሰላም ወደ ቤታችሁ ያግባችሁ። ወደ ቤታችሁ ስትገቡ የጠፋው ተቃንቶ፣ የጎደለው ሞልቶ፣ የጠፋው ሰላም ተገኝቶ እንድታገኙ ቤታችሁ ሰላም እንዲሆን የበረከት ቤት እንዲሆን እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የተገላችሁ ምድራችን ትኖር እና የበደሉንን እንደምንም አቤቱ ወደ እኛ አንተ ክብር ባለ ጊዜ
Thank you.
ሰላም በስምምነት በፍቅር በአንድነት ያኖራችሁ በሰላም